የተከበራችሁ ወንድም እህቶች እንዴት ናችሁ? እንግዲህ ትምህርት 86ኛ ያለችን ላይ ትምህርት 86 ላይ ክሬቲንግ ፎልደር ኢን ድራይቭ እንትንን እንዴት አድርገን ፎልደሮችን ክሬት ማድረግ እንደምንችል ጉግል ድራይቭ ላይ ማለት ጉግል ድራይቭ ላይ እንዴት አድርገን ክሬት ማድረግ እንደምንችል ያው በተወሰነ መንገድ አይተናል፣ ከኮምፒውተራችን ማለት ነው። እናም የዚህ አይነት ስትራክቸር ያለው ሰርተን ነበር። ያው ዲቴሉን በጣም እንትን ብለናል። አሁን ፎከስ የምናደርገን የምንሰራው እነዚህን ፎልደሮች እንዴት አድርገን እንሰራለን። አንድ ማይ ዶክመንት የሚል ፎልደር ዶክመንትስ፣ ከዛ በኋላ አብድ ፒሲ ኢንፎቴክ ሌቭል 1 ቻፕተር 1 2 3 4 5 እንዲያልን ይህን የመሰለ ፎልደር ስትራክቸር እንዴት አድርገን እንሰራለን የሚለው ነገር በትላንትናው ትምህርታችን ላይ በኮምፒውተር ላይ እንዴት እንደሚሰራ አይተናል። አሁን ደግሞ ከስልካችን ላይ እንዳደርገን እንደዚህ ፎልደሮችን ክሬት ማድረግ እንችላለን የሚለውን ነገር እናያለን ማለት ነው። ግልጽ ነው፣ እናያለን። ኦኬ ሶ ይህን ለማድረግ ያው ጉግል ድራይቭ ላይ ነው የሚሄደው። ጉግል ድራይቭ እቺ ማለት ነው። ከአፕ ስቶር ላይ የትች አፕሊኬሽን ሊኖረን ይገባል፣ ምክንያቱም እዚህ ላይ የምንሰራውና ስራው ማለት ነው። ተማም ጉግል ድራይቭ እንከፍታለን ማለት ነው። ኦኬ ከፈትኩኝ በኋላ ልክ እስከ ዛሬ እንደምናደርገው እዚች ጋር አካውንቱ ብዙ አካውንቶች ሊሆኑ ይችላሉ። የትኛው አካውንት ያለው በምሰራው አካውንት የኔ የምፈልገው አካውንት መሆኑ እርግጠኛ መሆን መቻል አለብኝ። ስለዚህ ይሄ ነው። ኦኬ ሶ እዚህ ከመጣን በኋላ ፋይሎቻችንን እንደዚህ ነው የምናገኛቸው። ፎልደሮች ፋይሎችን በዚህ መንገድ ልናገኛቸው እንችላለን። ግልጽ ነው፣ በዚህ መንገድ ልናገኛቸው። ሶ አሁን እኛ አላማችን ምንድን ነው? አዳዲስ ፎልደሮችን ክሬት ማድረግ ነው። እንደተነጋገር ነው ይሄንን ማለት ነው፣ ይሄን የሚመስል ፎልደር ማስቀመጥ ነው አይደል? ሶ ጉግል ድራይቭ ላይ ገባለሁኝ። የውስጥ ጋቼ አይከን ታያለች፣ ፕላስ ምልክት ያለች እሷን ክሊክ አደርጋለሁ። ጠቅ ሶ የመጀመሪያችን የሚሆነው ምንድን ነው? የመጀመሪያችን ማይ ዶክመንት አይደል? መጀመሪያ የሚሆነው እንዳለን ዶክመንት የሚል ነው። እንግዲህ ትናንትና በስራ ነው እዚህ እንትናችን ላይ ዶክመንት አለን። ዶክመንት የሚል ይሄኛው አየ ነው፣ ይሄኛው ዶክመንት የሚል ፎልደር አለ ትናንትና የሰራ ነው። ስለዚህ ዱፕሊኬሽን እንዳይኖር ዶክመንት ይሄ ስላለ ለእኛ አንድ መለያ አድርጋለሁ፣ አንድ መለያ አድርጋለሁ። ሶ ኒዮ እቺ ኦኬ፣ ቀጣ ፕላሷ ምልክት ነካለሁኝ እችኛዋን። ኦኬ ዘን ጠቅስ አድርገው ይሄ ይመጣልኛል። ከነዚህ ከአማራጮች ውስጥ ምን አደርጋለሁ? ፎልደር የምትለዋን ይችን እጫናለሁኝ ማለት ነው። ፎልደር ስም ይመጣልኛል። እዚህ ጋር ስም እሰጠዋለሁ፣ ዶክመንት አሁን ክሬት ብለው። ኦኬ ሌላ ዶክመንት ክሬት አደረገልኝ ማለት ነው ይሄኛው። ኦኬ ባክ አሁን አንድ አይነት ሆነ። ዶክመንት ይሄኛውን ስሙን ልቀየረው ምክንያቱም አንድ አይነት እንዳይሆነ ርኔም ላድርግና ዶክመንት ኦኬ ሞባይል ብለው ሞባይል ፎን ፎን ከስልኬ ላይ ክሬት ያደረጉት ለማለት ነው። ግልጽ ነው። በኋላ ላይ ለፈለግኛ ማድረግ እንችላለን። ኦኬ ዶክመንት ፎን አለቀ። ከዛ ይህን ከፍተዋለሁኝ ባክ ታይ ይሄ አይደል ነው። እሱን ደብል ክሊክ አደርጋለሁ ማለት ነው። ወደኋላ መመለስ ከፈለግኩኝ ይሄው እችኛው አልቻለ እሷን ተቃረጋታለሁ ወደኋላ ይመልሰኛል። ሰው ከፈትኩ እዚህ ጋር እንደፈልገው የመጀመሪያ አብዱ ፒሲ ኢንፎቴክ አላለም። ይሄው ፕላስ ሳይን ነካለሁ እዚህ ጋር ፕላስ ሳይን ፎልደር አብዱ ፒሲ ኤንድ ኢንፎ ክሬት የመጀመሪያ ፎልደር ማለት ነው። ያ ፎልደር ክሬት ይለኛል። የመጀመሪያ ፎልደር ተሰራ። ኦኬ ከፍተዋለሁ። አሁንም እዚህ ጋር ደግሞ አሁንም ፕላስ ሳይን ፎልደር ኦኬ ማን
ሌቨል 1 ሌቨል 1 ክሬት ክሬት ኦኬ። ከዛ ኦኬ ከዛ አሁንም በውስጡ ይሄን ከፍታለሁኝ። ሌላ ምን አደርጋለሁ? ሌቭል 1 አይደል? ሌቭል 1 ሰራሁኝ። ከዛ ቻፕተር 1 ቻፕተር 2 ማለት ነው። ቻፕተር 1 እቺን ፕላስ ሳይሆን ጫንላለሁ፣ ፎልደር ምሮ ጫንላለሁ። ቻፕተር 1 ግሬት። አሁንም ፎልደር ፎልደር ለማለት ነው። አይ ምዕራፍ ለማለት ነው። ምዕራፍ 1 ምዕራፍ 2 ቻፕተር ቻፕተር 3 አይደል? ፕላስ ፎልደር ቻፕተር 4 ያ አሁንም ቻፕተር ቻፕተር 5 አንድ ቻፕተር 6 ግሬት ቻፕተር 7 ቻፕተር 7 ግሬት አለቀ። ከአንድ እስከ ስድስት ማነው እስከ ሰባት ያው ሰራን ማለት ፎልደሮችን ከዛ ኦኬ ባክ እንበልና ብና ባክ ሌቭል 1 ባክ አብዱ ፒሲን ኢምፖርቴ ኦኬ። ምንድን ነው የሚለን? በዚህ ስር በዶክመንት ስር ሁለት ነው ያሉት አይደል? ይሄኛው እና ይሄኛው ነው። ስለዚህ እኛው ትቀራናለች፣ እኛው ደግሞ አድ እናደርጋለን። ግልጽ ነው ኦኬ። ስለዚህ እዚህ ጋር መጥቼ ፎልደር ፐርሰናል ፋይል ፐርሰናል ፋይል ክሬት አለቀ። ስለዚህ ባክ ዶክመንት ፎን ያው ከስልክ ላይ ያደረኩት ለማለት ነው። እናንተ አንድ ስለምትሰሩ እንትን ሌላቸው ይቻል ችግር የለው። እችኛዋን ከዛ አብዱ ፒሲ ኢንፎቴክ ሌቨል 1 እዚህ ያገኛለሁ። ባክ ባክ ፐርሰናል ፋይል ግዙ። ሶ እንደዚህ አድርገን እንሰራለን ማለት ነው እንሰራለን ማለት ነው። ማየት ከፈለግን ቪው መቀየር እዚህ ጋ ቪው መቀየር እንችላለን። እንደዚህ ማለት ነው። ስለዚህ በእንደዚህ አይነት ማድረግ እንችላለን። ከስልካችን ፎልደሮችን ክሬት ማድረግ ይቻላል ማለት ነው። ወደ ፒሲ ሌቭል 1 ያው እነዚህ ፎልደሮች አሉ። ፋይል ሽፍት ማለት ሌላ ስራ እሱ ቀጣይ ስራ ነው። ሜቢ በኔክስት ትምህርታችን ምን ይሆናል። ስላዳመጣችሁ እናመሰግናለን። ደህና ሁኑ።